ከኛ ስልጣን ኋላ ያለው ክርስቶስን ከሙታን ያስነሳው መንፈስ ቅዱስ ሌጋሊ ኢየሱስ ስሙን እንድጠቀም ህጋዊ ኩልና ሰጠው I can use the name of Jesus ይህንን ስልጣን ለመጠቀም ማሟላት ያለብን ነገሮች ከኛ ስልጣን በስተጀርባ እግዚአብሔር መንፈስ ቅዱስ እንዲኖርበት አደረገው the authority of the name the word and the blood ለተ ክርስቲያን ካሰረች you become bound in heaven heaven release አረገ በኢየሱስም ወደ ኢየሱስ አይጸለይ የሉዑላን ቤተሰብ ይባላል እኮ አንተ መልካቸው ራሱ እኮ ይለየ they can't kill you ነገር ግን you can't survive ሰው ቢሆኑም ግን ከሰውነት ሌቭል በጣም ከፍ ያሉ ናቸው ለሊት አጠኝ እረፍት አይኖርም they will attack you ህጋዊ ውክልና አላቸው ሰው የመያዝ ሲያስጨርሱ ብዙ ነው ጫማቸው ረጅም መታዘዛችሁ የሚያፈጥነው ከፍታችሁን ኢየሱስ ያለው በስሜ ጠይቁ አብ ይሰጣችኋል የኢየሱስም ስልጣን አለው ኦቶሪቲን ኢንፎርስ የሚያረጉበት መንገድ ድንቅ መካ ሃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ከማን ነው ግን ዲኤንኤውን ተሸክመው ያጣው ከእግዚአብሔር ስለዚህ ውልደትህ ራሱ ማሸነፍ ነው እግዚአብሔር ያፈሰሰው ኃይል በሙሉ ተጠራቅሞ ስሙ ላይ ነው የታሰረው በሰማይ ውስጥ ጦርነት ተከፍታላችሁ ኢየሱስ እኮ ነው ያለው እመኑት እንጂ ስልጣናችንን መለማመድ ይህንን ተራራ ለኢየሱስ ኔሚታል ቢያስብ አይደለም ቢጸልይ አይደለም ቢል ካፌ ቃል በቀር የውሃ ጠብ አይልም ስትሉት እንዲሄድ የሚያደርግ ኃይል ከኋላችኋል ባልተለማመድ ነው ስልጣን አናድግም በናዝሬቱ በኢየሱስ ስም እጅህን ትጭናል then you will see power ከዛ ስልጣን በስተጀርባ መንግስት ሙሉ መንግስት ይቆማል ለአማኞች የኢየሱስ ስም ብቃት ያለው ስም ነው አንዱን ሂድ ስለው ይሄዳል አይገርም